ቤት ለመግዛት አስበው ዋጋ ጣራ ነክቶበውታል አይጨነቁ ዲኤምሲ ሪልስቴት አማራጮ አማራጩ ይሁን አው ዲኤምሲ ሪልስቴት ለ25 ባለ እድለኞች ብቻ የተዘጋጀ ታላቅ እድል በ590 ብር ቅድመ ክፍያ የቤት ባለቤት ይሁኑ ልብ ይበሉ ይህ ቅናሽ የሚቆየው ለትንሽ ቀናት ብቻ ነው ይፍጠኑ በቀላል ብር ብቻ የቤት ባለቤት ይሁኑ በሪልስቴት ሥራዎች ስራዎች የቆየና የዳበረ ልምድ ባለው ዲኤምሲ ሪልስቴት ስቴት ባቀረበላችሁ ምርት አጋጣሚ የቤት ባለቤት ይሁኑ ዲኤምሲ ሪልስቴት ስቴት እንዴት ናችሁ ዛሬ እስቲ በውስጥ መስመር በጣም ብዙዎቻችሁ የምጠይቁኝ ጥያቄ አለ በተለይ በተለይ በባንክ ብድር ተመቻችቷል ወይ በማህበር ነው ይመጣው ወይ በብዛት ነው ይመጣው እየተባለ እንደዚህ አይነት መኪና ባንክ ስለተመቻቸል ገዛ አስብ ያለው በመኪናው ዙሪያ ምን መረጃ አለ ዋጋው ይሄን ያክል ነው ያላችሁ ጥያቄ ጠይቁኛላችሁና በብድር ባጃጅ መግዛት ያስባሉ በብድር መኪና መግዛት ይፈልጋሉ በብድር ቤትና ሌሎች ነገሮችን መግዛት አስበዋል እንግዲያውስ ይህንን ቪዲዮ እስከ መጨረሻው ላይክ ላይክ እያደረጋችሁ እንድትከታተሉን እጋበዝን በባንክ ብድር መኪና መግዛት የምታስቡ ሰዎች ማሟላት ያለባችሁና ማወቅ ያለባችሁን የተወሰነ ነገር ልበላችሁ በመጀመሪያ ደረጃ የትኛውም ሰው ከባንክ ለመበደር ቲን ነምበር ያስፈልገዋል በቲን ነምበሩ የንግድ ድርጅት ካለው ከንግድ ድርጅቱ ክሊራንስ ያስፈልገዋል ምንም ከሌለው ደግሞ ከቀበሌ ወይ ከወረዳ ንግድ ላይ አልተሰማሩም ነፃ ናቸው የሚል ክሊራንስ ያስፈልጋቸዋል ሁለተኛ የጋብቻ ሰርተፍኬት ያስፈልጋቸዋል ጋብቻ ሰርተፍኬት ያገባችሁ ከሆነ ያላገባችሁ ከሆነ ያላገባ ከታደሰ ስድስት ወር ያላለፈው ያስፈልጋቸዋል ያገባችሁ ከሆናችሁ ደግሞ ከተዳራጋራችሁ ጋር ተመካክራችሁበት ተደራገራችሁ አምኖበት ወይ አምናበት መታመፈረም መቻል አለባት ማለት ነው በሶስተኛ ደረጃ የምናየው የገቢ ምንጫችሁ በደንብ መጣራት አለበት የንግድ መኪና የምትገዙ ሰዎች የምትገዙት የንግድ መኪና ስራውን ሰርቶ የባንኩን እዳ ሸፍኖ መኪናው የሚያስፈልገውን ሰርቪስ ሾፌሩ የሚያስፈልገውን ስራው የሚያስፈልገውን ነገር ራን አርጎ መመለስ ይችላል የሚለውን በፕሮፖዛል ደረጃ ምሁን በሪያሊቲውም ያን በደንብ ማጥናትና ፕሮፖዛሉን ማቅረብ ማሰደቅ መቻል አለባችሁ በደሞዝ በመስሪያ ቤት የምትበደሩ ሰዎች ከሆናችሁ ደግሞ የደሞዛችሁ ስኬል ይታያል ከደሞዛችሁ ባንክ መቁረጥ ወይ መከፈል የሚችለው አማውንት የተገደበ ነው ያን አማውንት የማያልፍ ከሆነ መበደር የምትችሉት በስኬላችሁ መሰረት ያን አው ያውቃችሁና አምናችሁበት ልትዘጋጁ ይገባል ማለት ነው በመጨረሻ የምነግራችሁ ባንክ ብድር ተመሻሽቷል የሚለውን ኢንፎርሜሽን ብቻ ሰምታችሁ ወደ ብድር አትግቡ እስፔሻሊ አሁን ላይ የትኛውም አይነት ባንክ ብድር እየሰጠ አይደለም ነገር ግን አልፎ አልፎ ብድርና ቁጠባዎች ጋር እናመቻቻለን ብድር እንሰጣለን የሚሉ ብድርና ቁጠባዎች አሉ የነሱ አሰራራቸው በጣም ውሸት የበዛበት የሚያጭበረብሩ ወለዳቸውም ሲነግሯቸው 15ና16 ነው ብለው አክቹዋል ግን ሂሳቡን ስሰሩት ወለድ ወደ 24 የሚደርስ በጣም ዝርፊያ ነው በሚባል ደረጃ ያለ የወለድ ምጣኔን ያላቸው ይህም በደንብ ማወቅ ማሰብ ማገናዘብ ይጠበቅባቸዋል ማለት ነው መኪና የሚያቀርብ የብድር ተቋም እንግዲህ ወንድማችን ያለውን ሰምታችኋል በተለይ በተለይ በባንክ ብድር ተመቻችቷል ወይ በማህበር ነው ይመጣው ወይ በብዛት ነው ይመጣው እየተባለ እንደዚህ አይነት መኪና ባንክ ስለተመቻቸል ገዛ አስብ ያለው በመኪናው ዙሪያ ምን መረጃ ተሰጠኛለህ ዋጋው ይሄን ያክል ነው እያላችሁ ጥያቄ ጠይቁኛላችሁና እኔ እናንተን መጠየቅ የምፈልገው ጥያቄ አለ ለምንድን ነው በባንክ የሚያመቻቹ ሰዎች እዚህ ሀገር የተለመዱ ኮመን የሆኑ እናንተም በዋጋቸውም በኤክስፒሪያንሳቸውም በፐርፎርማንሳቸውም የሚታወቁ መኪናዎችን ለምን አመቻችተው አይሸጡላችሁ ለምን ይመስላችኋል እዚህ ሀገር ስማቸው አምራች ካምፓኒያቸው ኤክስፒሪየንሳቸው የማይታወቅ መኪና ብቻ በባንክ ተመቻችቶ ለማህበሮች ለታክሲዎች ብዛት እናመጣለን የሚሉ ፕሪቪሌጅ የሚመቻቸው በእንደዚህ አይነት መንገድ ነው ለምን ይመስላችኋል እስቲ በኮመንት ስር ጻፉልኝ እናንተ ምንድን ነው ብራንዱ የማይታወቅ እዚህ አገር ውስጥ ስንት አይነት ታዋቂ መኪኖች አሉ ከትንሹ ስንነሳ ሱዚኪ ዲዛይር ሱዚኪ ስዊፍት አለ ሴላሪዮ አለ ብዙ ብዙ አይነት መኪኖች አሉ ብዙ በቃ በስም ሊዘረዝሩ የማይችሉ ግን ደግሞ በጣም በቃ ታዋቂ የሆኑ በሀገራችን ስታንዳርድ ተፈላጊ የሆኑ መኪኖች አሉ እነሱን አያቀርቡላቸውም የሚያቀርቡላቸውን አይነት መኪና ነው በቃ አዲስ ነው ዝም ብሎ እዛ የሚሰራ የለም በቃ ቀለል ባለ ሳንቲም ያመጡት እዚህ አደገኛ ትርፋ ትርፈው ቆልለው ይነግሯችኋል እናንተ ችግር ላይ ነው ያላችሁት እዚጋ በትንሽ እየብር አገኘ ነው ብላችሁ ትገቡበታላችሁ ግን ሁልጊዜ እየሰራችሁ ለማን ነው ለእነሱ ነው ትርፋችሁ ምክንያቱም ለረጅም ጊዜ ብለው ነፍ ብር ነው የሚያተርፉባችሁ ሁለት ሚሊየን ሶስት ሚሊዮን ያተርፉባችኋል በቃ ዝም ብሎ በማይረባ መኪና ማለት ነው ብራንዱ ኤክስፕሪንሱ ምን ያክል ነው የመኪናው ታማኝነት ካምፓኒው ምን ያክል አስተማማኝ ነው ዋስትን ነው ይሄ የማይታወቅ የማይታወቁ አዳዲስ መኪና እነሱን እነሱን ነው ይሄ ደግሞ እናንተን ክፉኛ ሊጎዳችሁ የሚችል በጣም ልትጠነቀቁት የሚገባ በጣም ልትርቁት የሚገባ እንደው ዝም ብሎ በደፈናው በባንክ የተመቻቸ መኪና አገኘን በባንክ የተመቻቸ ባጃጅ አገኘን ብላችሁ እንዳትነከሩ እባካችሁን ጥንቃቄ አድርጎ በዚህ ጉዳይ ላይ በጣም ጥንቃቄ ይፈልጋል ያው እንደዚህ ደካማ ደካማ ጎናቸውን እየተጠቀሙ ነው አብዛኛው ሰው ሚስኪኑን ማህበረሰብ ሊጎዳ የሚችለው እና እዚህ ላይ በጣም ጥንቃቄ እንድታደርጉ ወንድማዊ ምክሬን ለመክራችሁ ወዳሉ እንግዲህ ድረስ አብራችሁን ስለተከታተላችሁ ከልብ ከልብ እያመሰገብ ፕሮግራማችን ይህን ይመስላል እንግዲህ ማለት ከሞላ ጎደል ሰምታችሁታል ብዬ አምናለው ምክንያቱም ምንድን ነው በጥቅሉ የወለድ ያለው የባንክ ብድር ሲመቻችላችው በጣም አስቀያሚ የሆነ አሰራር ነው ተጠንቀቁ ምክንያቱም እዚህ ጋር ሲነግሯቸው ወይም ማስታወቂያ ላይ ሲያስተዋውቁላችሁ የሆነ አለባብሰውና በቃ አሳምረው ምናምን ነገር ነው የሚያቀርቡላችሁና ስትቀርቧቸው ወይም እነሱ ጋር ስትሄዱ ግን ከ28 ፐርሰንት እስከ 30 ፐርሰንት ነው የወለድ መጠን የሚጠይቋችሁና በጣም አስቸጋሪ ነው በዛ ላይ እስክትገቡበት ድረስ ምንም አታውቁትም ምናልባትም መኪናም ከሆነ ቤትም ከሆነ እንዲሁም ደግሞ ከቦታ ጋርም ሆነ ከስራ ጋር የተያያዙ እነዚህ የብድር አገልግሎቶችን ከተወሰዱ በኋላ ነው የምታውቁት መኪናም ከሆነ ገዝተው ካስረከቧቸው በኋላ ነው እየከፈላችሁ ነው የሚገባቸው በጣም ትልቅ ማጭበርበር በጣም ትልቅ ሽወዳ አለበት እኔ የሚገርማችሁ ነገር በዚህ ሁለት ወር ውስጥ ብቻ ብዙ ማስታወቂያዎችን አልቀበልም ብዬ መልሻለሁ ምንድነው ወለድ ያለው ማስታወቂያ ስራለን ስላሉኝ ማለት ነው ማለት በወለድ የባንክ ብድር እናመቻቻለን የመኪና ሽያጭ የባጃጅ ሽያጭ እንደዚህ በሚሉ ሰዓት አይ በወለድ አለም ከወለድ ነፃ አመቻቹላቸው ትርፋቸው እኮ አይቀርም ነው ያልኳቸው ምንድነው እንግዲህ ከወለድ ነፃ ከሚያበድሩ ተቋማቶች ምንድን ነው የወለዱ መጠን አለ ያንን የወለድ መጠን ያሰሉትና በአምስት ዓመት ውስጥ የሚያገኙትን የወለድ መጠን ያሰሉትና ከዛ በኋላ ያንን እንደ ትርፍ ይያዛል። አድመው ነው የሚናገሩት ይህን ያክል ብር በአምስት ዓመት ውስጥ ትከፍላለ ተብሎ ይነገረዋል ሙስሊምም ሆነ ክርስቲያንም ሆነ የትኛውም የሃይማኖት ተከታይ ከወለር ነፃ አገልግሎትን መጠቀም ይችላል ምክንያቱም የሚያግደው አካል ስለለለ መጠቀም ከፈለገ መጠቀም ይችላል እና ማስታወቂያ በሚመጡ ሰዓት እንደዚህ አይነት አሰራር አልሰራም ምክንያቱም በቃ እናንተ ትርፍ ከሆነ የምትፈልጉት ከወለር ነፃ አድርጉ በወለድ የምታገኙትን ገንዘብ አስልታችሁ ቀድሚያውኑ ነው ከወለድ ነፃ ነው ይህን ያከል ነው የምትከፍሉት ለምሳሌ ባጃጁ 300 ሺ ብር የሚሸጥ ከሆነ ወለዱ የወለዱ መጠን ይታሰባል ለምሳሌ 100 ሺ ብር ከሆነ ወለዱ በአስት 5 ዓመት ውስጥ ወበ ዓመት ውስጥ ወይም በ3 ዓመት ውስጥ 100 ሺ ብር ከሆነ የሚያተርፉት ወለዱ የሚመጣው ያንን ወለድ ጨምለው 300 ሺ ብር የነበረውን 400 ሺ ብር ብለው መናገር ይችላሉ ነገር ግን እነሱ ከዛ በላይ ነው ማትረፍ የሚፈልጉት በምን መልኩ ተጠቃሚ ተገልጋይ በማያውቀው መልኩ ህዝቡን መዝረፍ ነው የሚፈልጉት በቃ ይሄ ግልጽ የሆነ ህጋዊ ዘረፋ ይባላል እና ይህንን ነገር በጣም ተጠንቀቁ ይሄ ከወለር ጋር የተያያዘ አሰራር እጅግ በጣም መጥፎ እጅግ በጣም መጥፎ ነገር ነው በጣም ጥንቃቄ ልታደርጉ ይገባል መሸወዳ ይገባችሁም ምክንያቱም የሀገራችን ሁኔታ እንደምታውቁት ነው ገንዘብ በቀላሉ የማይገኝበት ጊዜ ሊደርሰናል ይሁንና በዚህ አጋጣሚ ኑ ትንሽ ከፍላችሁ በባንክ ይመቻችላችሁ ተብላችሁ በቃ ደካማ ጎናችሁን ተጠቅመው እናንተ ላይ ትልቅ የሆነ ጨዋታ ሊጫወቱ ይሞክራሉ ስለዚህ ይህ ነገር ደግሞ አግባብ አይደለም ሁላችሁም ተጠንቀቁ ሁላችሁም የሚመለከት ጉዳይ ነው በቤቱ ውበትና ምቾት እንደማይደራደሩ እናውቃለን ሁሉን ያሟሉ ምርት የአረቢያ መጅሊሶችን የምናቀርብለትም ለዚያ ነው አብሮነት አረቢያን መጅሊስ በቱርክ ዲዛይን የምንጠበብባቸው መጅሊሶች በብዙዎች ተወደዋልም ተጨብጭቦላቸው በጣውላ ፍሬም ና በሙሉ ቦንድድ በአማራጭ ምርጥ የአረቢያ መጅሊሶችን እናመርታለን ምን ይሄ ብቻ አገልግሎታችን በዚህ አያበቃም ጥራት ያላቸውን ዘመኑ ያፈራቸውን የትራስ ልብሶችን የፍራሽ ልብሶችንና መጋረጃዎችን እንሰራለ በራሳችን ፈጠራ ፈጥረን የምንሰራቸው የተለያዩ የቤት ውስጥ ጌጣጌጦች ልዩ ያደርጉናል ይሰዙን በጥራትና በፍጥነት በታማኝነት ሰርተን እናስረክባለን በተጨማሪም በአስቸኳይ ማሰራት ለምትፈልጉ በፈጣን መልኩ ሰርተን ጀባ እንሉታለን አብሮነት ዩብ ሁሌም የሚተማመኑበት ቲዩብ አድራሻችን ቁጥር አንድ ወሎ ኬሚሴ ቁጥር ሁለት አዲስ አበባ ይምጡ ማየት ማመን ነው በስራችን ይደሰታሉ ያከብሩናልም ያኩሩናል